እንዴት ዋላችሁ? አሸናፊ ነኝ። ዛሬ ማሳያችሁ ፕሪንት ለማድረግ ፔፐር ውስጥ ስናደርገው ፔፐር ላይ ፕሪንት ሲደረግ እያንዳንዱ ፔጅ ላይ የቴብላችን ሄድ እንዲታይ እንዴት ነው የምናደርገው በቀላሉ የሚል ነው። ኤክሴል በጣም ያግዘናል፣ ለዛ ቀላል አድርጎልናል። አሁን የምታዩት አይተም ዲስክሪፕሽን፣ ካቴጎሪ፣ ዩኒት፣ ኳንቲቲ፣ ሬት፣ አማውንት የሚለው ኤቭሪ ፔጅ ላይ እንዲታይ ለማድረግ ነው። አሁን ይሄንን ፕሪንት ፕሪቪውን እንይ። ፕሪንት ፕሪቪውን ስናይ አይተም ነምበር፣ ዲስክሪፕሽን፣ ካቴጎሪ፣ ዩኒት፣ ኳንቲቲ ይላል። ሶስት አምስት ነገሮች ናቸው እና 18 ገጽ ነው ያለን እዚህ ጋር 18 ነው። አይ ቲንክ እዚህ ጋር ሁለት የቀሩ አሉ ተቆርጠው፣ እነሱን እንዲገቡ እናደርግ። ባክ እንበለው። እዚህ ጋር እንደምታዩት ሂድን ላይም ነው። ሶ ብዙ ጊዜ ነው የማደርገው ቪው ላይ ገባለው። ከዛ ፔጅ ብሬክ ፕሪቪው ላለው እነዚህ ሰማያዊ የፔጅ ብሬኮች ይመጣሉ። ሶ አሁን ከርሰሬ የነጭ የመደመር ምልክት ነው። ተጋርጌ ሰማያዊ ጋር ሳስጠጋው እንደዚህ አይነት ጥቁር ቀስት ያለው ሆሪዞንታል ምልክት ይሆናል። ክሊክ አድርጌ ድራግ አደረግና ዳር ላይ አስይዘዋለሁ። ይሄ ዙሙን ይቀንሳል። ከዛ በፊት ምናልባት ዙሙን ሊያው ስንት ፐርሰንት እንደሆነ እዚህ ጋር ባየው ፔጅ 100% ነው። አያችሁ እዚህ ጋር አጀስቱ 100% ነው። ነገር ግን አሁን ምንድነው ይሄ የወረቀቴ ተለቅ ተደርጎ ነው ፕሪንት የሚደረገውና ወረቀት የሚችለው ከአይተም ነምበር እስከ ኳንቲቲ ያሉትን ብቻ ፕሪንት ማድረግ ነው አንድ ፔጅ ላይ። እነዚህን እንዲያስገባ ከፈለኩ ግን ትንሽ ደቀቅ አድርጎት ሙሉ ወረቀት ላይ እንዲገባ ለማለት ነው። 100% ሳይሆን ይቀንሳል ማለት ነው። አሁን ይዘውና ሰብ አድርጌ እዚህ ያደርገዋል። ከዛ አሁን ፔጅ ፕሪንት ፕሪቪውን ባየው ያው አንድ ወረቀት ነው ማለት ነው። A4 ሳይዝ ወይም ደብዳቤ ምናምን የምንጽፍበት ወረቀት ማለት ነው። እሱ ላይ አሁን ሰባቱም ገብተዋል። 1 2 3 4 5 6 ሰባቱም ኮሎኖች ገብተዋል። አይተም ነምበር፣ ዲስክሪፕሽን፣ ካቴጎሪ፣ ዩኒት፣ ኳንቲቲ፣ ሬት፣ አማውንት ገብቷል። በጣም ጥሩ። ሶ ይሄ የምፈልገው ነው። አሁን ኔክስት ፔጅ 6 ፔጅም ሆኗል ማኔጅ ስለተደረገ። ሶ ክሊክ ባደረጋው ሁለተኛውን ፔጅ ባየው ሄደር የለውም። ኔክስት ፔጅ ባየው ሄደር የለውም። ኔክስት ፔጅ ባየው ሄደር የለውም። እንግዲህ ወላ እንመለሳለን። እስቲ ስንት ፐርሰንት ነው ሽሪንክ ያደረግነው ፔጅ ላይአውት ውስጥ ፕሪንት ታይትል ስምትለው ላይ ፔጅ ላይ ስንመጣ ስንት ፐርሰንት? 7% ነው። ወደ 30% ሽሪንክ አድርገን ወይም ጽሁፎቹን አነሳ አድርገን ወረቀት ላይ እንዲገባልን አድርገናል ማለት ነው። በጣም እንግዲህ ተደቀቀ። አደጋው ምንድነው? ይሄ ጽሁፍ አይነበብም ማለት ነው ለኖርማል እይታ። ሶ ይሄ ኖርማል 7% አሁን እዚህ ጋር ዙማችንን 7% አድርጌው አሁን ይሄ ይነበባል ለኔ። አንዳንድ ሰው ደግሞ ሊያስቸግር ይችላል። ኤኒዌይስ ይሄ ግን ኖርማል ይመስለኛል 7%። በጣም ካነሰ ላይ 40 30% 40% ካደረገው ያው እኔ በጣም ቻሌንጅ ያደርጋል ለማንበብ ማለት ነው። ሶ 7% is not bad። ስለዚህ እንዲሆን እናደርጋለን ማለት ነው። ሰው ጥሩ ነው ማለት ነው ፕሪንት ሊደረስ ይደረግ። አሁን ግን እቺኛዋ ነገር አትደጋግም። አሁን እንግዲህ ብሉ ላይኖቹ የፔጅ ቦርደር ናቸው ማለት ነው። ፕሪንት ሲያደርግ የመጀመሪያው ፔጅ እስከ ሮ 48 ድረስ ያለውን ፕሪንት የሚያደርገው ማለት ነው አንድ ፔጅ ላይ ከላይ ጀምሮ። ሁለተኛው ፔጅ ከሮ 49 ጀምሮ ነው ማለት ነው ፕሪንት የሚያደርገው እስከ 95 ድረስ። እና ፔጅ ብሬክ ፕሪቪው ስንል እዚህ ጋር እንደምታዩት ፔጅ 1 ብሎ በግሬ ነገር ፈዘዝ ባለ ጽፏል ተለቃ ነው። እዚህ ፔጅ 2 ብሎ ጽፎልናል። ይሄ ፕሪንት ሲደረግ አይወጣም። አሁን ግን እንድናየውና እንዲገባን ነው ይሄንን የሚያሳየን። ሶ አንዳንድ ሰዎች ምን ያደርጋሉ በፊት ሲሰሩ ሳይ ነኝ ልክ እዚህ ጋር ከሆነ ወረቀቱ የሚቆረጠው አንድ ሮ እዚህ ጋር አስገብተን ባዶሮ ፔጅ ብሬካችን ከላይ ተቆርጧል። ሶ እዚህ ጋር ለምን ይሄንን ኮፒ አድርገን አናስገባም ይላሉ። ኮፒ ብለው እዚህ ጋር ያስገባሉ። እዚህ ጋር ፔስት ይቻላል እንደዚህ ማለት ነው። ሼዱን ችግር የለውም። የሚመስለውን ከለር እና ኤግዛክትሊ ላይሆን ይችላል። ቴክስቱን ደግሞ ነጭ አድርጎ እንዲመስል ይሄንን ለምሳሌ ፕሪቪው ባየው መጀመሪያው ገጽ ሄዳለሁ በጣም ጥሩ። ሁለተኛው ገጽ ሄዳለሁ በጣም ጥሩ። ቦርደር ምናምን ይጎላል ግን ማድረግ ይቻላል ችግር የለውም። ሶስተኛው የለውም። ሁሉም ላይ ግን እንደዚህ አስገብተው ሄደር እንዲኖረው ማድረግ ይቻላል። ይሄ አደጋው ምንድነው? ለምሳሌ አሁን ይሄ ግሮሰሪዎች የተገዙ ከግሮሰሪ ቢ የገዛናቸው 10 አይተሞች ነው እዚህ ጋር የተጻፈው እና አሁን ለምሳሌ ነው ፔጅ ብሬክ እዚህ ጋር ሳይሆን እዚህ ከአንድ ግሮሰሪ የገዛ ነው አዲስ መስመር ነው አዲስ ፔጅ ላይ ነው መጀመሪያ ያለበት። ላይ ግማሹ ሌላ ፔጅ ላይ ግማሹ አንድ ፔጅ ላይ ግማሹ አንድ ፔጅ ላይ መሆን አልፈልግም ቢል ሪፖርት የምናደርግለት ሰው የምንልክለት ሰው አለቃችን እቺን በኢዚሊ
ወደ ላይ ሳብ ነው የምናደርጋት ስለዚህ ፔጅ ብሬካችን እዚህ ጋር ሆነ ፔጅ ሄዳችን ግን እዚህ ጋር ነው ማለት ነው አይሆንም ነው እንደዚህ አሁን እነዚህ ፕሪቪውን ባየው ይዟን ሄዳለው ያው ከዚህ ቀጥሎ ከዚህ በታች ያለውን አዲስ ፔጅ ላይ ስላደረኩት እዛ ኔክስት ፔጅ ላይ ነው ኔክስት ፔጅ ሳይ ፔጅ ሄደር ያሰብነው ወገብ ላይ ኦልሞስት ዝቅ ብሎ መጥቷል ማለት ነው አንገት ላይ ከሄድ ይልቅ አንገት ነው የምፈልገው ሁሌ ሄድ ላይ እንዲሆን ሶ በየፔጁ እየሄድኩ በተቀያየረ ቁጥር ልቸገር ነው ማለት ነው ይሄን ሄድ ኮፒ ሮ ማስገባት ከዛ ፔስት ማድረግ ከዛ ኤዲት ማድረግ እንዳያችሁት ኤክሴል በጣም በቀላሉ ይሄን ይሰራልናል እንዴት ነው የሚሰራልን እሱ ምን ይሆናል መጀመሪያ ስቱዲዮ እሺ 6 ገጽ ነው ኦኬ ሁለተኛው ገጽ ሶስተኛው ገጽ የለውም ሶ በየፔጁ እንዲደግምልኝ እቺነች እንድትደገም ፈልገው ሶ እሷን ባያት ጥሩ ነው ሲጀምር ከዛ ፔጅ ላይአውት ላይ መጣለው ፕሪንት ታይትል ጋር መጣለው ከዛ በኋላ ሺት የምትለውን ክሊክ አደርጋለሁ ከዛ እዚህ ጋር ሮውስ ቱ ሪፒት አት ቶፕ የምትላለች ሁሉ ጊዜ ቶፕ ላይ ሪፒት እንድትደረግ የምፈልጋት ሮ ስለዚህ እዚህ ውስጥ ክሊክ አደርጋለሁ ከዛ ቺን ቀስት ክሊክ አደርግና የምፈልገው ሮ ላይ መጥቼ ሮ ላይ ልክ የሮስም አሁን አንድ ቁጥር ነው የሮስም እቺኛው አራት ማዕዘን ላይ ሌላ ቦታ አይደለም ቀስት የራሱ ጥቁር ቀስት ነው ከርሰር የራሱ እሱን ክሊክ አደርጋለሁ ማለት ነው እዚህ ጋር እንደምታዩት $1 ኮለን $1 ብሎ ይጽፍልኛል ነው የፈርስት ሮ ለማለት ነው እና ፊክስድ ነው ለማለት ነው ከዛ ኢንተር ነካለሁ ኢንተር ኪቦርድ ላይ ይሄ ዳያሎግ ቦክስ ይመጣል እዚህ ጋር ያያችኋት ሮስ ቱ ሪፒት አት ቶፕ መጀመሪያ ባዶ ነበረች አሁን ግን እቺ ተጽፎባታል ኦኬ እላለሁ እስቲ ቼክ እናድርገው ፕሪንት ፕሪቪው ነው የመጀመሪያው ሄድ አለው የመጀመሪያው ፔጅ ሁለተኛው ፔጅ አለው ሶስተኛው ፔጅ አለው አራተኛው ፔጅ ሁሉም ፔጅ ላይ አለ ማለት ነው ሶ እንበል አሁን ለምሳሌ ቅድም እንደተባባል ነው ኖ አለቃችን ለምሳሌ ፔጅ ብሬክ እዚህ ጋር ነው የሚፈልገው ሁሌ ግሮሰሪ ሊስት ሲጻፍ ከግሮሰሪው መጀመሪያ ቢጀምር ይላል ማለት ነው ቢለን ምንም ችግር የለውም ምን እንደምናደርገው እቺን ይዘን ሳብ አድርገን ከላይ እናስገባታለን ማለት ነው ለምሳሌ እዚህ ጋር ላድርጋ ስለዚህ ሊያውስ ፕሪቪው ሳይ ሄዷ ከላይ ነች በጣም አሪፍ እዚህ ተቆጥቷል ኦኬ ፔጅ ሄደር አለኝ ከአዲስ ግሮሰሪ ነው የጀመረው እቺ ታች ግን ሰባተኛው ከግሮሰሪ የተገዛው ከግማሽ የጀመረችው ተስተካክላታለሁ ማለት ነው ሰባት ገጽ ሆኗል ምክንያቱም ወረቀታችን ፕሪንት የሚያደርገው በአንድ ፔጅ ላይ ፕሪንት የሚደረገውን እየቀነሰ ነው አሁን እየመጣውኝ እዚህ ጋር ነው አያችሁ ከግሮሰሪ የተገዛው ነገር በሁለት ሰባተኛው ላይ ሁለት ፔጅ ላይ ነው ፕሪንት የሚደረገው ሁለቱ እዚህኛው ፔጅ የተቀሩት ደግሞ 8ቱ ሌላ ፔጅ ላይ ስለዚህ ይዝና ወደ ላይ አሁንም ሳብ አደርጋታለሁ ማለት ነው እዚህ ጋር መጣለው አንድ ጊዜ ይሄን አስተካክላለሁ ሳብ አደርጋለሁ ማለት ነው እዚህ ጋር ይዝና ሳብ ላይ ብቻ እዚህ አጀስት ያደርገዋል አውቶማቲካሊ እሱ አንዴ ግን ስቤ ካስቀመጥኩ በኋላ አይነካካው ማለት ነው ስለዚህ 7 ገጽ ሆኗል እስቲ ፔጅ ፕሪንት ፕሪቪው ላይ ይሄው አሪፍ ከግሮሰሪ ሁሉም ከግሮሰሪ ከአዲስ ግሮሰሪ ነው የሚጀምረው ሄዳላችሁ ይሄን ይመስላል በየፔጁ ሪፒት የሚያደርግ ሮ ማስገባት አመሰግናለሁ ሰብስክራይብ ላይክ ማድረግ እንዳትረሱ ኮሜንትም ካላችሁ ኮሜንት የምትለዋ ላይ ኮሜንት ማድረግ ትችላላችሁ በጣም አመሰግናለሁ